ማይ የፈሰሰው ውሃ አይታፈስም ማለት ነገር ግን እኮ ፈጣሪ እንኳን ወደ መሬት ሲያፈስ መሬቱ ይርሳል፣ አዲስ ሳርም ይበቅላል። አንቺ ቆይ እኔን ማብሰልሽ ለምን ይጠቅምሻል? ሳር የሚበቅለው እኮ ዘር ላለው መሬት ነው። ማክቤል ያንተ ልብ በጥርጣሬ ታሰረ፣ በውሸት የተሞላ ነው። እሺ እኔስ በደልኩሽ እንበል። ትናንት ያላንተ ጥላ መኖር አልችልም ስትያል ነበር። አሁን የቱንም ያክል ብታለቅስ ያረረበት ገብስ በዝናብ አይበቅል። ዛሬ ጥላዬን ትተሽ ሄደሽ ፀሐዩ ሲበረታ ወዴት ልትጠለይ ነው? ጥላህንም አልጣልኩትም፣ አብሮኛለ። ግን አየህ ማክቤል፣ ጥላ የሚኖረው ብርሃን ሲኖር ብቻ ነው። ጥላህ እንኳን ጨለማ ሲመጣ ጥሎ ይሄዳል። አንተ በህይወቴ ጨለማን ይዘብኝ የመጣ ሰው ነው። እኔ ደግሞ ብርሃኔን ፍለጋ ይወጣው። ሰማዩ ዳመናውን ከብዶታል። አሁን ዝናቡ ሳይመጣብህ ወደ ቤቴ። እኔም የራሴን ፀሐይ ፍለጋ ሄዳለሁ። ወይ ማይ የመጨረሻ አንድ ቃል ማይ ጥላ ጨለማ ሲመጣ ይጠፋል አልሽ። ግን እኮ ጨለማው የሚያልፈው ብርሃን የሚመጣው ትናንት የነበረው ያው ጥላ ያው አካል ሲኖር ነው። ማክቤል አንተ እኮ ለኔ የቁም ጥላ አልነበርክ፣ የምሽት መጋረጃ እንጂ። እኔ ካልኖርኩኝ ነገ ፀሐይ ስትመጣ ማን ጥላ ሊሆንሽ ነው? እውነቱን ተናገር። እኔን ወደድከኝ እውነት ኑሮክ ነው ወይስ ብቸኝነትን ለመሸሸጊያ ነው? ማር እሸከማለሁ የሚል ነው ሁሉ ማሩን ለራሱ አይበለው። እኔም ፍቅሬን ስሰጥሽ ልቤን ባዶ አድርጌ ላንቺ መኖሬ ነበር። ፍቅሬን እንደማር የጣፈጠ ቢሆንም እሾህ የበዛበት የንብ ቀፍሎ መስሎ ከታየሽ ጥፋቱ የኔ ሳይሆን ፈሪነታችን። ንጉስ ማር ይዛል ግን መውጊያ አለው። ማክቤል ካንተ ማር ይልቅ መውጊያ ደማኝ። እኔ የፈለኩት የሚጠብቀኝ እንጂ የሚወጋኝ አልነበረም። ግን አሁንም ቢሆን ሙሉ ለሙሉ መቁረጥ አልቻልኩም። ታዲያ አብረን የጀመርነው መንገድ ለምን እዚህ ላይ እንጨርሰዋለን? አብረን እንፈጽመው። መንገዱን እንጀምረዋለን፣ አዲስ ህይወት። ግን ከዚህ በኋላ ውሸት የለም። አዎ እውነት ብቻ። ማይ በቃ ተይ። ያንቺ ማልቀስና መነሳነስ በየቀኑ ሰልችቶኛል። የኔና ያንቺ መንገድ የተለያየ ነው። በቃ በህይወት ያትግቢ። ማክቤል እባክህን ተረጋጋ። በቅጽበት ለዓመታት የገነባነውን ፍቅር አናፍርስ። አሁን ጥለኸኝ ከሄድክ መቼም አልመለስም። ይኸውልሽ፣ አዎ እሄዳለሁ። ድጋሚ አይንሽን አላየው፣ በህይወትሽም አልመለስም። ዞር ብዬ ካየሁሽ እኔ ሰው አይደለሁም። አቤት ምንድን ነው? አትደውይብኝ አልኩሽ አይደለ እንዴ?